በደቡብ ክልል በዘንድሮ ዓመት በበልግና በመህር በሁለት ምዕራፎች አምስት ቢሊዮን ችግኝ የመትከል እቅድ ተይዞ ተግባራዊ የተደረገ ይገኛል አስጀመሪያ ስነስርዓትም በወላይታ ዞን በሎሶስ ወሮ የወረዳ ጨማ ሂሚቾ ቀበሌ ተካሂዷል በምክትል ርዕሰ መስተዳደር ማድረግ የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ አንተነ ፍቃዱ እስካሁን አንድ ቢሊዮን ችግኝ ዝግጁ በማድረግ የበልግ ተከላ መጀመሩን ተናግረዋል እንደ ክልላችን ለዚህ ለሶስተኛው ዙር የአረንጓዴ አሻራ መርሃ ግብር እንዲሆን አንድ ነጥብ አምስት ቢሊዮን ችግኝ ዝግጅት እያደረግን ያለ ነው በዚህ ምስካሁን ከአንድ ቢሊዮን ችግኝ በላይ ዝግጅት ተጠናቋል ማለት ነው እነዚህም ችግኞች በዋናነት ዘርፈ ብዙ ጠቀሜታ ያላቸው ችግኞች ናቸው በማስጀመሪያ ስነስርአቱ ላይ የተገኙት በቻይና የኢትዮጵያ ባለሙ ስልጣን አምባሳደር ተሾ ጋር ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመከላከል በመጪው ክረምት ከራሱ አልፋ ለጎረቤት ሀገራት ችግኝ ለማቅረብ የያዘችው ውቅድ ከዲፕሎማሲና ከሀገራት ትብብር አንጻር ትርጉም ያለው ስለመሆኑ አስረድተዋል የችግሩ ተጠቂ እንደመሆናችን መተን የመፍትሄው አካል መሆን አለብን ብለን ነው ተነስተን እየሰራን ያለ ነው ስለዚህ የኢትዮጵያ መንግስት የጀመረው ስራ በአለም ዘንድ የሚታወቅ ነው በዲፕሎማሲ ስራ ላይ ትልቅ ትርጉም አስታውጾ ያለው ነው የኤንቫይሮንመንትና የአየር ንብረት ለብጥ ክላይሜት ቼንጅ በአለም ላይ ትልቅ አጀንዳ ነው ስለዚህ ኢትዮጵያ ለራሷ ለአለምም የአየር ንብረት ለውጥ ችግር ለመፍታት ለሚደረገው ጥረ ትልቅ አስተዋጽኦ እያበረከተች ያለች ስለሆነ ከዲፕሎማሲ ስራ አኳያም ትልቅ ትርጉምና ፋይዳ ያለው ነው የወላይታ ዞን ዋና አስተዳዳሪ ዶክተር እንድሪያስ ጌታ እስካሁን በተተከሉ ችግኞች በዞኑ አዎንታዊ ውጤት ተገኝቷል ያሉ ሲሆን ማህበረሰቡ ለተፈጥሮ ሀብት የሚያደርገውን የእንክብካቤና የጥበቃ ስራ ቀጣይነት ባለው መንገድ እንዲያደርግም አሳስበዋል መራቆትን የሚከተለውን የአየር ንብረት ለውጥና የተፈጥሮ ሚዛን መዛባትን በአግባቡ ለመከላከል የምንችለው ተከታታይነት ባለው ሁኔታ ችግኞችን በመትከል ችግኞችን ደግሞ ለውጤት እንዲበቁ በመንከባከብ በማሳደግ ነውና ይሄ በየአመቱ ተጠናክሮ በየጊዜው በእቅድ ልመራ የሚገባ ተግባር ነው በችግኝ ተከላሎች የተሳተፉ የማህበረሰብ ክፍሎችም ጥበቃ ስራ ከተጀመረ ወዲህ በብዛ ህይወት ላይ መሻሻል እያዩ መምጣታቸውን ተናግረዋል በዚህም በየአመቱ በሚደረገው የዘመቻ ስራ ላይ በንቃት እንዲሳተፉ እንዳስቻላቸው ገልጸዋል ከዚህ በፊት እንደዚህ አይደለም ከበፊቱ ተሽሏል መጀመሪያ እንደዚህ ያለ ምረት ጎርፊ ጠርጎ ይወስዳል ግን አሁን ይሄ ቴፋስስ ከመጣ ወዲህ ጎርፍ ጠርጎ አይወስድም በጣም ይሻላል ለእኛ ከበፊቱ በጣም ጥሩ ሁኔታ አያዘን ነው የምንሰራው እንይዛለን እንንከባክባለን እንክኳበ ከበፊቱ ይሻላል ጥሩ እንጨት መቆርጠው አይገባም ማንኛው ነገር አይጠጋም ከፍት ደግሞ አይገባም ስለዚህ ማንኛው ነገር አይጠጋም አይበላሽም አሁን ለእኛ ብዙ ልውጥ አገኝተናል እስከ ክረምት ሞጫ ድረስ በሚዘልቀው የዘመቻ ስራ የወል መሬት የአርሶ የተቋማት ይዞታዎች ለተከላ ዝግጁ መደረጋቸውም ታውቋል ለኢቲቪ ለተጠናቀሩ ዘገባ ሚካኤል ገዙ ወላይታ ሶዶ